ሰላም ቤት ናችሁ ማታኒያ ነኝ። በዚህ ቪዲዮ ላይ የምንሰራው እንግዲህ ሎጎ ዲዛይን እና የሬስቶራንት ሜኑ የምግብ ያለበት ሜኑ ነው የምሰራው። ግን መጀመሪያ ለሎጎ አይዲያ የሚሆነኝ መጀመሪያ ላይ በፊት ሲሰራ የሬስቶራንቱ ሜኑ ማቀፊያ ወይ ሜኑ የሚያዝበት እንደዚህ አይነት ነገር ነው ከእንጨት የተሰራ ነው እና ውስጡ ላይ ነው ሜኑ እንደዚህ የሚሆነው። ያው ይሄ በፊቱ ሜኑ ነው። ይሄኛውን የሚሰራው ሎጎን እዚች ጋር ያሉትን ሰርቼ ነው መጀመሪያ ላይ እነዚህ ኢሉስትሬተር ላይ ከሰራቸው በኋላ ሎጎ ላይ አካትተዋለሁ። ፕሮሰሱ ከዚህ በኋላ ምን እንደሚመስል ታዩታላችሁ። ትንሽ ረዘም ያለ ስለሆነ ያው በታይም ላፕስ ነው ማሳያችሁ። እሺ ስኬቹን እንዳያችሁት ነው። ያው ራሱን ባላስመስለውም ተባርኬ ሰርቻለሁ ብዬ አስባለሁ። እዚህ ጋር እንደምታዩት ይመስላል ስኬቹ። ስለዚህ አድርጌን ሰራሁት። መጀመሪያ ስኬች ያደረኩት ከዛ በኋላ አዶቤ ኢሉስትሬተር ላይ አስገብቼ ነው የምሰራው ይሄን ራሱ ማለት ነው። የሬስቶራንቱን ሜኑ ምን ሊመስል እንደሚችል እዚህ ላይ ለብቻው አስቀምጬዋለሁ እና የሬስቶራንቱን ሜኑ በሞካፕ መልክ አሳያችኋለሁ ሎጎን ከሰራሁት በኋላ። ስለዚህ አሁን እዚህ ጋር ስኬች ያደረኩትን አዶቤ ኢሉስትሬተር ላይ አስገብቼ እሰራዋለሁ።
ሎጎና ሜኑ አልቋል። ሜኑ ፕሪንት ከሆነ በኋላ ይሄን ይመስላል በአንደኛው ገጽ ላይ የሚኖረው ማለት ነው። ይሄኛው ደግሞ ሁለተኛው ገጽ ላይ የሚኖረው ነው። እንደዚህ ይመስላል። ከዛ የሜኑ ማቀፊያ ውስጥ ደግሞ ሲገባ ልክ እዚህ ጋር ቅድም ያሳየኋችሁ ማለት ነው እንደዚህ ይመስላል ማለት ነው። በዚህ መንገድ ሰርቻለሁ። እንግዲህ ከተመቻችሁ ቪዲዮ ላይክ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ።